Oh,
أغني مغنيني أي عالتلو فكريش جرقينو هايلو علي اسميني بسبابو نافكوتش صوتيلو علي أي عالتلو فكريش جرقينو هايلو علي اسميني بسبابو نافكوتش صوتيلو علي وجينت فقيقتا اتفتو بيت وارينت تكازي وبستو نبينك فقيقا نيولك ليش ستانا ما تسكوليش تجا وجينت فقيقتا اتفتو بيت وارينت تكازي وبستو نبينك فقيقا نيولك ليش ستانا ما تسكوليش لرسا شاتشالتو فكر شير الدنيا للي يشال فكري إيران شاب بنيا جن ومفتي ملاو بليها تو ملا كان شكالي ملا بيتو جن ومفتي لا بديها تو ملا كانت تقلي ملا بينيتو فكري سابقا نكين موداري سيقلتي تزيت عشنكاتو فكري متكسكسو نفسك سك مندري ما باي اللي ندرسو تزيت عشنكاتو كريم تكس كسو نفسك سك من دادي ما باي اللي ندرسو تجاوة جينت فقيك تايت افتو باي توارينت تكازي وبستو كقوني مراكشي بيا وكالي بانت جنك تجاوة جينت فقيك تايت افتو باي توارينت تكازي وبستو كقوني مراكشي بيا وكال بعد تتنك لرسا شاتشالكو فكر شير الدنيا للي يشال فكري كيران شاب بنيال جن ومفتي ملاو بليها تو ملا كانت شكالي ملا بيني تو
ምንድነው መፍትሄ ናው ብለህ አትሁ መላከን መቼም ቢሆን አልጠላሽ አንቺን መርሳት አልክድሽ እስከ መቼ አልጠላሽ ተወዳዳሪዎቻችን እጅግ በጣም እናመሰግናለን። ፋና ላምሮት በመዕራፍ 15 ስድስተኛ ሳምንት ላይ እንገኛለን። እንደተመለከታችሁ ተወዳዳሪዎቻችን የሁለተኛ ዙር ስራዎቻቸውን እያቀረቡ ይገኛሉ። ቀደም ሲል ስራውን ያቀረበው የአብስራ ገዛሂ በኤሊማንድ ተወክሎ የኤርሚያስን ለራሳሻል ቻልኩም የሚለውን ስራ አቅርቧል። ትዝላችሁ እንደሆነ በተለይ በ90ዎቹ ከተሰሩ ክሊፖች ውስጥ በአይምሯችን ውስጥ የቀረ ስራ ነው ብዬ አስባለሁኝና እሱም ደግሞ በፍቅር የተጨነቀ ርቃው ስትሄድ በሷ ፍቅር የተሰቃየ ያለ አይነት ሰው መስሎ ነው እንግዲህ መድረክ ላይ ስራውን ያቀረበው። ሸሚዙን እየቆለፈ ያስተካከለ ነው የሚገኘው። ወደ መድረክ ሲመጣ ደንግጠን ነበር። በስነ ስርዓት ሳይለብስ መጣ እንዴ ስንል ነበር። ያው ብዙ ጊዜ ዳኞች ደግሞ ይዛችሁ የምትመጡትን ስራ መሰሉ በጣም ያሳዝን ስራ እየሰራችሁ ደግሞ እየሳቃችሁ ከሆነ ይሄ ትክክል አይደለም የሚል አስተያየት ይሰጡ ነበርና ከስራው ጋር የሚሄድ አይነት አቀራረብ ያሳየ ይመስለኛል። እናንተ ነው ታገኝታችኋል። 82 ላይ ድምጻችሁን ስጡ። ከዛ በፊት ስራውን ያቀረበልን በኤልኤም 5 የተወከለው ሄኖክ ኃይለ ኢየሱስ የጸሐይ ዮሐንስን ማታ ማታ የተሰኘውን ስራ አቅርቧል። መልካም እድል ይሁንላችሁ። ወደ ዳኞች አስተያየት እናልፋለን። እሺ ያብስራ ሁላችንንም መጀመሪያ ላይ አስደንግጣል ነበር አልገባንም ነበርና በኋላ ነው ቀስ ብሎ የገባን። እንደዚህ መድረክ ላይ እንደዚህ ክስተት መፍጠር በጣም አሪፍ ነው። በፍጹም አልተዘጋጀንም። ሆነስሊ የምነግር ሙሉ በሚባል አይሰማም ድምጼ ሁላችንም በሚባል ሁኔታ የሸሚዝህ ቁልፍ ወደ ላይና ወደ ታች ሆኖ ስናይ ደንግጠን ነበርና በኋላ ነው ሁን ብለህ እንደሆነ የተረዳነው። መድረክ ላይ እንደዚህ ክስተት መፍጠር በጣም ቆንጆ ነው። አሪፍ ነው። እሺ በርታ። ምንድነው የተሰማኝ? ሙዚቃው በጣም ይወደድ በጣም የተወደደ ለመጫወትም ቀላል ይመስላል። ሲሰማ ግን ታችኛው ክፍል በጣም ብዙ የሚመላለስ የዜማ አይነት ስለሆነ ትንፋሽን አምቆ በመያዝ መጫወት ይፈልጋል የዜማው አይነት እና አንድ ቦታ ትንሽ ከቀኝት ውጪ ሲያረጋ የነበረው አቅም ማጣት ብዙ ጊዜ ከፍ ላለ ድምጽ ወይም በጣም ጮሆ መጫወት ብቻ ጉልበት የሚፈልግ ይመስለናል። ግን እንደዚህ ዝግ ያለ ሙዚቃ ስንጫወት ጉልበት ይፈልጋል። ግን ምንድነው ጉልበቱ አይወረወርም። እዛው ውስጥ ነው ታፍኖ ማለት ነው። በሙዚቃ ውስጥ አንዳንድ ጊዜ እንደዚህ ኮምፕረስ አርገው ማስተሪንግ ሲሰሩ ምናልባት ከጠየቅ ኮምፕረስ ያረጉታል። ድምጽን ከደረጃው በላይ ወይም ከሚፈለገው በላይ ተወርውሮ እንዳይሰማ ማመቅ ማለት ነው። እና እሱን ይፈልጋል። እንደዛም ሆኖ ከውስጥ ትንሽ ጉልበት አንሶ አይቻለሁ። አንዳንድ ቦታ ኦፍ ቢት ላይ የሚነሳውን ዜማ ስትገለብጥ ተሰምተዋል። አንድ ቦታ አደለ? አዎ። ከተሰማ ጥሩ ነው። ስህተትን ማወቅ በጣም አሪፍ ነው። አለማወቁ ብቻ ነው ትንሽ እኛ ኢንፎርም እንድናረገህ የሚያደርገን። እሱ በጣም ቆንጆ ነው። በተረፈ የድምጽ ቀለም ቆንጆ ነው። በርታ ሄኖክ። ተመሳሳይ ሀሳብ ነው ያለኝ። በተለይ ጀንበሯ ስትገባ ከሚለው ዜማ እና ግጥም ከዛ ጀምሮ ሙሉ በሙሉ ቅኝት ውስጥ አልነበር። መጀመሪያ ላይ ጥሩ ነበርክ፣ ደንግጠይ ይሁን አይዘር ድካም ይሁን፣ ከዛ በኋላ ደግሞ ሙሉ በሙሉ ከቅኝት ውጭ ሆንክ እና ተመሳሳይ ሀሳብ ነው። ይሄኛውም ቀላል ይመስላል፣ ግን የጉሮሮ ማዜም ኢንቶኔሽን የሚባለውም በደንብ
አስመረበት እንደ አይነት ዜማ ይዘህ ስትመጣ ይፈልጋል ማለት ነው። ይሄም ወደ ላይ ወደ ታች ይወጡ መውረድ በጣም መሰረታዊ ነገር ነው እንደዚህ አይነት ስራ ላይና እሱን አስብ ረፍታርክ እንደ አይነት ሙዚቃ ረፍት ይፈልጋልና እሱን እየተሰማኝ ከቀኝት ውጪ ሆናል ከጀምበሯ ስትገባ ከሚለው ጀምሮ ሰማው እሺ ቤትም ሄደ ከዛ በተረፈ የድምጽ ቀለም ቆንጆ ነው በርታ እሺ ሁለታችሁም ያመጣችሁት በጣም ከስሜት ጋር የተገናኙ ዜማዎችን ያመጣችሁት የ ሄኖክ ጻሃዬ የጻሃዬ ማታ ማታ እጅግ ስሜት በጣም ከሚያጋቡ ስራዎች ማከል ነውና ጻሃዬ ዮሐንስ ደግሞ የማይነር ስራዎችን ሲሰራ ልክ እንደነ ኤፍሬም ሁሉ የተለየ ቀለም አለው እንደዚሁ ሜጀር እየዘፈነ ማይነር ይመስላል ጻሃዬ እንኳን ማይነር ዘፍኖና ያለው ስሜት እንዴት አርጎ እንደሚያሽሞነሙ ነው በጣም ነው የሚገርመኝ እና እንዲህ ያሉ ዘፈኖች እንዴት ከባድ ናቸው መሰለህ ለሌላ ሰው እንደዚህ መድረክ ላይ ሲሰራቸውና ማምጣትህ ድፍረትህ ብዙ ነገር ጥሩ ነው ግን እኔ ካንተ ጋር የተስማማ ምርጫ አልመሰለኝም ለመሰለህ ዘፈኑ ከባድ ስለሆነ አይደለም አንተ ከዚህ የበለጠ ከባድ ነገሮችን ሰርተሃል ግን የድምጽ አወጣጡ የጻሃዬ ራሱ ይለያል ቃላቶቹን በታያቸው ትንሽ ወደ ላይ ከፍ ያለ አወጣጥ ነው አይደለ ያለው ሲመገና ሲጀምር ጀምሮ የቃላቶቹ የሚናበቡት ቃላቶችና የሚሄዱት የድምጽ አወጣጦቹ ለጻሃዬ ታስቦ የተሰራ ነገር ነውና በርግጥ እንደዚህ ያለ ዘፈንን ወደ ራስ ማረክ መሞከሩ በጣም አሪፍ ነው ግን ምን አመጣ መሰለ ያን ማስተማም ያን ማይነሩ ላይ ያለውን እጅግ የተከፋ ስሜት ያለውን ሰው በማይነሩ ውስጥ ሆኖ ቃላቶቹ ውስጥ ያንዳንዱ ቃላቶቹ ውስጥ ያለው ስሜት እንደፈለክ እንዳይሽሞነሞን ያረገብህ ቃላቶቹ ላንተ ድምጽ አወጣጥ የተመቹ ስላል ሆኖ ነው ይሄንን ነገር ራስ መለሰ ስማውና የጻህየንም ደሞ እየሰማ አንድ ላይ እስቲ ላንተ ይሄኛው ለምን እንዳልተመቸ ራስ እንድትመረምረው ፈልጋለሁ ምክንያቱም ቃላቶች በጣም ትልቅ ጉዳዮች ናቸው ለዘፋኝ ገጣሚያንም ይናገራሉ እንደ ዘፋኙ አይነት ነው ቃላት እንኳን የምን መርጠው ይላሉ ጋሽልማ እና እኔ ከሱ ማከል ይሄኛው ጥሩ አስተማሪ ላንተ ማይሆነውን አካባቢ ያሳየ ብዬ ነው የምሰጠ ሐሳብ ግን እንደዚህም ሆኖ የተሰራበት መንገድ በራስ መንገድ ለመሄድ የተጣራውን ጥረት ግን ጥሩ ነው ግን ምርጫው ሄ ባይሆን ደግሞ የሚለው ሐሳቤ እንዳለ ነው ያብስራም በጣም ለስሜት በጣም ቅርብ የሆነ ሲሰማ በጣም ቀላል የሚመስል ግን የዜማ ስትራክቸሩ በጣም የሚገርም ከሐሳቡ ጋር እንዴት ያለ የሰመረለት የሚባል ዜማ ነው ያመጣልንና ዲቴል ለማሰብ ነገር ያው ከራስ ከአቅርቦት ጀምሮ ለመጠንቀቅ ያረከውን ነገር ስሜቱን ለመግለጽ የታርከውን ጥቅ ከፊት ትካዜ ጀምሮ ያየሁኝ ነበር እነሱን ዲቴሎች ዘፈኖቹ ላይ መኖር ነበረባቸው ለምሳሌ አሁን የመጀመሪያው ዜማዎች በተለይ ከፍ ያሉት ዜማዎች ላይ በጣም የቀኘት ነገር ይስማ ነበር ከቀኘት ሲወጣ ታችኞቹ ላይ ደግሞ በጣም ቆንጆ ቦታዎች ሲደመጡ ነበርና ሁሉም ቦታዎች ላንተ ተፈጥሮ በጣም አልተመቹም ነበር የተወሰኑ ቦታዎች ነው የሚመቹ የተወሰኑት ደግሞ ሲቸግሩ ከቀኘት እንድትወጣ ያደረጉ ነበርና ከቀኘት የሚወጣ ነገር በጣም ብዙ ጊዜ አልሰማንም ካንተ ዛሬ ግን እዚህ ላይ ትንሽ የተጋለጥክባቸው ቦታዎች አሉ የሚመቸ ስላል ሆነ እንግዲህ ሁለታችሁም ጋር ምርጫው በጣም ቆንጆ ነው ለእናንተ ተፈጥሮ ትንሽ የሚቀረው ነገር ስላለ የተወሰኑ ሄኖክ ጋር የውበት ጉዳይ ያብስራ ጋር ደግሞ የቀኘት ጉዳይ ፈጥሯል የሚል ነው ሐሳቤ እግዚአብሔር ይስጥልኝ እሺ ያብስራና ሄኖክ ከ ያብስራ ልጀምርኒ ያብስራ በጣም መጀመሪያ እንደው መፍጠር የፈለከው ነገር በጣም ማድነቅ ፈልጋለሁኝ ሁሉ ጊዜም እንደሆነ ምን ፈልገው እንደዚህ ነው የዘፈኑን ስሜት ሙሉ ለሙሉ መላበስ ከድምጽ ጀምሮ እስከ ሰውነት ፊዚካል ጀስቸር ፌሻል ኤክስፕሬሽን ሁሉንም ነገር በቃ ሙዚቃውን መተወን እኮ ነው በቃ ሌላ ነገር የለውምና ራሱ ያኛውን ግጥም ውስጥ ያለውን ካራክተር መድረክ ላይ ያያየውት ነው እኔ የመሰለኝ ነበርውና ታንክ ዩ እነቴ ነኝ ማለት በጣም በጣም ቆንጆ ፕሬዘንቴሽን ከዛ ደግሞ የተጠቀምከው ነገር በጣም ቀላል ሸሚዝ አዛብቶ መቆለፍ ብቻ
ከዛ ኮሌታ ከተማረክ እጅታ ማጠፍና ሐሳቡ ራሱ ይገርማል። አሁን እኔ እንደዚህ አስብትለኝ ሌላ አይነት ኮስቹም ሌላ አይነት ሜካፕ ምናምን ላስብ ይችላልኝና በጣም ቀላል በሆነ መንገድ ምን እነቴ እንደምል በጣም ማድነቅ ስለፈለኩኝ ነው ይሄን የምነግርህና የፈጠሩት ስሜት ያረካቸው ነገሮች ደግሞ ከሙዚቃው ጋር ተዋህደው የፈጠሩት ስሜት እንደ ኦዲየንስ እኛ ላይ በጣም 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 ግሩም ስሜት ማለት ነው። በቃ በጣም ግሩም ስሜትና እንደ ውድድርም ብቻ ሳይሆን በቃ ሙዚቃ ስታስብ ወደፊት ስትሰራ እነዚህ ነገሮች ያዳብርክ ያንተ ከለር መሆን ይችላሉ። መድረክ ላይም ወይ ቪዲዮ ክሊፕ ምንም ሲሰራ ተወናው ኢምፖርታንት እንደሆነ ካራክተሩን መላበስ በጣም ጠቀሜታ እንዳለው ምስክር የሚሆን ፕሬዘንቴሽን ነበር ያሁኑ ማለት ነው። እሱን ማድነቅ ፈልጋለሁ በጣም። ከዛ ውጪ የመረጥከው ሙዚቃ በጣም ቆንጆ ነው። እንደው በጣም ካዚያዚያም ቴክኒክ ልክ በጣም ስሜትን የሚፈልግ ነው። እና ስሜቱን በደንብ ተላብሰህዋል እንዳልኩ በሁኔታህ ጀምሮ ሙሉ ለሙሉ በቃ በሰውነት ፊዚካሊ የምታሳየን ነገር በጣም ገላጭ ነው። ምንም የማይወጣለት በቃ ግሩም የሚባል ትንሽ ቅር ያለኝ እኔ ምንድነው እሱን ድራማታይዝ ያደረከው ነገር ደግሞ ድምጽ ውስጥ بنሰማው። አሁን አይኔን ጨፍኜ የምትሆነው ነገር ሳላይ በጆሮዬ ብቻ እየሰማው ቢሆን እንደዛ አልመጣልኝም ማለት ነው። ስለዚህ እንደዛ ይሄ ቀደም ልብስህ እንደዛ ማረግ ምናምን በአይኔም ስለሚገባ ድምጽ ላይ አግዟል። ምንም ማል ነገር ማልዋሽ ነገር አግዟል ተጽኖ አለው ስሜቱን እንዲጋባ አድርጓል። ግን የመጀመሪያው ጉዳይ እንደ ድምጻዊ ድምጽ ላይ ነው አይደለ መስራት ያለብን። እንደ ሙዚቀኛ በድምጽ ካደረግን በኋላ እነዛ ናቸው ተጨማሪ መሆን ያለባቸው። አሁን እንዳይገላበት ነው እነሱ ቀደሙና ድምጹ ላይ ተጽኖ እንዳያደርጉ ማለት ነው። ግን በጣም ጥሩ ነው። ከፒች ጋር በተያያዘ እኔ ጋርም ቅሬታ አለ። ብዙ የፈራረስክባቸው ቦታዎች አሉ። ሪትም ፊሊንግህም ጥሩ ነበር ዛሬ ለምን ትንሽ ወልገድ እንዳልክ አላቅም። እሱ እንግዲህ ሊፈጠር ይችላል። ግን ውድድር ስለሆነ ደግሞ በጣም ጥንቃቄ ማድረግ ያስፈልጋል አይደል? እንደሱ እንድታስቡ ያስፈልጋል። ከዛ ውጪ ተስማምቶኛል። እኔ ጥሩ ነበር በጣም። ሄኖክ እኔ በመርጫ ብዙ ተቃውሞ የለኝም ብዙ አልጎረበጠኝም። ምንድነው ግን አንተ ስለራስህ ድምጽ ማሰብ ያለብህ ነገር ብዬ ማምነው ድምጽህ መራጭ በቃ ያገኘህውን ዜማ ወስደህ መጫወት ማቆም አለብህ። ለምን ድምጽህ በጣም የተለየ ነው። አንዱ ጉዳይ መመሰል ሬንጁ ነው። በጣም ታችኛው ላይ መካከለኛው ላይ በጣም ውበት አለው። አንተም እሱ ጋር በጣም እርግጠኛ ሆነን ምዘፍ ነው። ትንሽ ከፍ ሲል ነው ችግር የሚመጣው። ስለዚህ ድምጼ መራጭ ነው ብለህ አስበህ የምትመርጣቸውን ዜማዎች በተለይ በተለይ ሬንጃቸው ላይ አሁን ይሁን የነበረው ዘፈን ላይ ስሜትህ በጣም ግሩም ነበር። እነቴ ነኝ ብለህ በደንብ ስሜቱን ተላብሰው። እኔ ስሜቱ ላይ በጣም እስማማለሁ ባንተ አጫዋች። ግን ወደ ላይ ሄድ ሲል ትንሽ አንተም ትጨነቃለህ ምናምን እና ሬንጅህን ብቻ ማሰብ ያስፈልጋል አንተ ሙዚቃ ስትመርጥና ድምጽህ መራጭ እንደሆነ ማሰብ ከዛ ባንተ ሬንጅ ውስጥ ያሉ ሙዚቃዎችን መፈለግ ነው። ዜማም ስትቀበልኩ እንደሱ አይደለም የሚሆነው። ኦሪጅናል ነገር ቢሰጥ አዲስ ድርሰት ቢሰጥ በጣም ሬንጁ የሰፋ ነገር ካንተ የድምጽ ሬንጅ ውጪ የሆነ ነገር ተወስዳለህ እንዴ? አትወስድም አይደል? በቃ እንደሱ ማሰብ ነው። አሁንም ካሉት ውስጥም ስትመርጥ እንደዛ ነው። ከዛ ውጪ አረዳድ ቀኝት ላይ ያለህ ነገር ሪትም ላይ ያለህ ነገር አጠቃላይ ሙዚቃ አረዳድ በጣም ኤክሰለንት ነው ከምነግር በላይ ማለት ሙዚካል ነው ኔቸር። ወይ የድምጽህን ሬንጅ አስፋ አለያ ደግሞ የድምጽህን ሬንጅ የሚመጥን አይነት ሙዚቃ ምረጥ። እኔ አሁን በነበረህ የጻህዬ ሙዚቃ ላይ ብዙ የጎረበጠኝ ነገር የለም ተስማምቶኛል። ግን አሁንም ቅድም ያነሳናቸው ነገሮች ከኦዲየንስ ጋር የነበረ ኮሙኒኬሽን አሁንም አልተስተካከለም። ማይክ አጠቃቀምህ በጣም ግሩም ነበረ። እዛ አሁን ማፈንትታል አናቷን እጅ ወረድ ብሏል። ከዛ ያራቁ ያቀረቡ መጫወቱ ምናምን በሚታይ በትልቅ ለውጥ እሱ በጣም ጥሩ ነገር ነው። ከዛ ውጪ ካንተ ጋር ብዙ መሰረታዊ ነገሮች ላይ ባናወራና ሞር አድቫንስድ የሆኑ ውበትን የሚፈጥሩ ነገሮች ላይ ብናወራንም ይሻሉ ከዚህ በኋላና እንደዚህ ብታስብ ጥሩ ነው ባይኝ።